ማለት ነጋሽ እንኳን ደህና መጣሽ። ምንድነው ዛሬ የምትጫወቺው? የሼርን ዶቬላ ሞሬኝ። አዎ የሼር። እሺ ሁለት ደቂቃ አለሽ፣ ቆንጆ አድርገሽ ትጫወቺው። ዶቬላ ሞሬ ዶቬላ ሞሬ Where are you now, my love? I need you here to hold me. Whisper so sweetly, hear my heart beating. I need to hold you in my arms. I want you near me. Come to me, baby. Don't keep me waiting. Another night without you here and I go crazy. There is no other. There is no other. No other love could take your place or match the beauty of your face. I keep on singing till the day carry you away with my love song. ማህሌት በጣም በጣም ጥሩ ነበር። በጣም ቆንጆ ትሆን ያለው ድምጽ አለሽ። እዚህ ጋር ግሮሮሽ ውስጥ የነገር ነበር መስለኝ ማለት ፈልገሽም ያልቻልሽ ይመስላል፣ ግን እሱ ችግር የለውም። ደስ የሚል ወፈር ያለ ትሆናለሽ። በርትም አጠባበቅ በጣም ቆንጆ ነው። pitch wise በጣም ጠንካራ ነሽ። የሆነ መመክርሽ ነገር ቢኖር በስቴጅ ፕሬዘንስ ላይ በደም ከዘፈኑ ጋር ኮኔክሽን አለ ማለት ዛጋ ያለው ነገር ዘፈኑን በደም ባርጎ ለመግለጽ ያህል እና በደም ባርጎ ሰውን ኢንተርቴን የማረጉን ላይ በጨመርበት ነበር እንጂ ከዛ ወጪ ለኔ በጣም አሪፍ ነበር። አዎ በጣም ጥሩ ነው። ቃናው በተለይ የድምጽሽ ቀለም ተስማምቶኛል። በጣም ለጆሮ በጣም ተጣጥሞ የሚሰማ ነገር ጥሩ። እቺ ዜማዎቹ ላይ ያሉት አንዳንድ ቅላጼው ላይ ትንሽ ተደርጎ የሚታለፉት ነገሮች እነሱ ትንሽ እንጂ ደግሞ በዛው ልክ ደግሞ አንዳንድ ቦታ ትለዋለች ብዬ ያልጠበቅኩት ኖቶች በደንብ በጣም በሚገርም ሁኔታ ብለሸዋል። ስለዚህ እንደኔ በጣም አሪፍ ቁብስ ቆንጆ ነው። በቃ የተባለ ነው አብዛኛውን ነገር። ግን አንዳንድ ጊዜ ደግሞ አላስፈላጊ የሆነ ፋልሴት የሆነ የውሸት ድምጾች ነገሮች፣ ድክም ያለ ነገር የምታመጫቸው ነገሮች አሉ። አንዳንድ ቦታ እንደ ከለር ጥሩ ናቸው፣ አንዳንድ ቦታ ላይ ግን የማያስፈልግ ቦታ ላይ እንዳስገባሻቸው ያስታውቃሉ። ና እሱ ነው ድምጽሽ ላይ በደንብ ጎልት እንዲ ጎላም ቅላጼሽ ደግሞ በደንብ እዛ ላይ መስራት አለብሽ። ለእኔ መጠነኛ መካከለኛ ነው። እቺ ዘፈን ትንሽ ቀለል ትላለች። ሌላ በደንብ የሚታይ ደግሞ ዘፈን ፈልግ ይለ በደንብ ድምጽሽን ሬንጁን የሚያሳይ በደንብ እሺ። እኔ ቢጫ ከኋላው ቢነካው ደስ ይለኝ ነበር። ተጠንቀሽ እንድትሰሪ ድክመቶች ያዩዋቸው ነበር፣ ግን በድምፁ ብልጫ ተበልጫለሁ። ሙሉ አረንጓዴ አልፈሻል ማለት ግን በርቺ። ቴንክ ዩ።